ጤናስጥልን ኢትዮጵያ ልጆች ዜና ለልጆች ዝግጅታችን ጀምሯል። ከበርካታ ወራት ከቤት ውስጥ ቆይታ በኋላ ብዙዎቻችን ወደ የትምህርት ቤቶቻችን እየተመለስን ይገኛል። በቀጣይም በመላው ሀገራችን ትምህርት ቤቶች ተከፍተው መደበኛ ትምህርት እንደሚቀጥል እየተገለጸልን ይገኛል። በዛሬው ዜና ልጆች ትምህርት ስለተጀመረባቸው ትምህርት ቤቶች የምንነግራችሁ ይኖረናል። መንገድ ላይ ወድቆ የተገኘ ነገር ሁሉ አይነሳም። ታዲያ ምን ማድረግ አለብን ለምትሉ የጥንቃቄ መልእክት የሚያስተላልፉ እንግዳ ጋብዘንላችኋል። የኛ ጤንነት እንደሚያሳስበን ሁሉ የተከልናቸው ችግኞችም እንድንከባከባቸው እየጠየቁን ነው። አንድ ጊዜ ከተከልናቸው በኋላ ዞር ብለን ያላየናቸው እንዳለን ሁሉ ተገቢውን እንክብካቤ በየጊዜው የሚያከናውኑ ጎበዞችም አሉ። በዜና ልጆች መልካም ስራዎቻቸውን እናቀርብላችኋለን። ስለትንሿ በጎ አድራጊ ቤተሰቦቿን ካደጋ ስላተረፈችው የአምስት ዓመት ልጅ፣ የኢትዮጵያን ባህል በዓለም መድረክ ስላቀረበች ታዳጊ፣ ስለ ጓደኝነት በዜና ልጆች ልናቀርብላችሁ እኔ ሙንጻዬና እኔ እዩሌ እንደሰን ተዘጋጅተናል። በደንብ ተከታተሉ፣ ጥሩ ጊዜ ይኖራችኋል። የክፍል ትምህርት በአብዛኛው እየተጀመረ ነው። ተማሪዎች ከስምንት ወራት በኋላ ትምህርት ቤታቸው ተገኝተው መማር ጀምረዋል። አምና በመጋቢት ወር በኮሮና ምክንያት የተቋረጠው በአካል ተገኝቶ የመማር ሂደት አሁን ላይ በበርካታ ትምህርት ቤቶች እየተጀመረ ሲሆን፣ ለጤናቸው ሲባል ተራርቀው በመቀመጥ እንዲማሩ በመደረጉ አብዛኞቹ ትምህርት ቤቶች በፈረቃ እያስተማሩ ነው። የኮሮና ወረርሽኝ ዛሬም ስጋት ሆኖ የቀጠለ በመሆኑ መምህራንም ሆኑ ተማሪዎች የጥንቃቄ መመሪያን መተግበራቸው ተጠናክሮ ሊቀጥል እንደሚገባም አስተያየታቸውን ያካፈሉን አሉ። ለመሆኑ ከስምንት ወራት በኋላ እንደገና በክፍል ውስጥ ከጓደኞቻችሁ ጋር መገናኘታችሁ ምን ስሜት ፈጠረባችሁ? እኛ የተወሰኑትን ተማሪዎችና መምህራኖችን አነጋግረናል። በጣም ደስታ ተሰምቶኛል። ደስ ብሎኝ ነበር ወደ ትምህርት ቤትም ስመጣ። ያው በቤትም በቆየሁበት ጊዜ ብዙ ነገሮችን ተምሬ ነበረ፣ ግን ደግሞ በቤት ከምናሳልፈው በበለጠ በትምህርት ቤታችን የምናሳልፈው ደስ ይላልና ያው ጓደኞቼም ናፍቀውኝ ስለነበረ ያው ርቀታችንን ጠብቀንም ቢሆን ስለተያየን ደስ ብሎኛል። መምህሩ የራሱን አይምሮ ማዳበርም ስላለበት በዛም የተጎዳበት ሁኔታ ስለነበረ አሁን ተማሪዎችን ሲያገኝ መምህሩም እጅግ በጣም ደስተኛ ሆኖ ነው ትምህርቱን የጀመረው ማለት ነው። ትምህርት ቤትም ደግሞ እንዲከፈትልን በብዙ ጉጉት ስንጠብቅ ነበረ። በብዙ መሰልቸት ነበር ጊዜውን ያሳለፍ ነው። ይህ በመሆኑ ደግሞ እጅግ ደስተኞች ነን። የተማሪዎች ዝግጅት ለምን ኢትዮጵያ በተሰኘ ተቋም አዘጋጅነት የትምህርት ዘርፍ ባለሙያዎችና ወላጆች በትምህርት ቤቶች መከፈትና የተማሪዎች ቅድመ ዝግጅት ላይ ተወያይተዋል። የኮቪድ ወረርሽኝን ተከትሎ ትምህርት ቤቶች ረዘም ላለ ጊዜ ተዘግተው ቆይተዋል። ተማሪዎች ትምህርታቸውን በአካል ተገኝተው በሚገባ ለመከታተል በቂ ስነ ልቦናዊ ዝግጅት ያስፈልጋቸዋል የሚሉ ሀሳቦችና ለተግባራዊነታቸውም ትምህርት ቤቶችና ወላጆች ትልቁን ድርሻ መውሰድ እንዳለባቸው በውይይቱ ተነስተዋል። ልጆች ችግር መፍታት ሲማሩ በብዙ መልኩ በጣም ጠቃሚ ነው። አንደኛ ያ የሚፈልገው ስፒሪቹዋል ኳሊቲ ያዳብራሉ። ደግነት፣ ታማኝነት፣ ርኅራኄ፣ እውነት የምንለው ሂውማን ኳሊቲስ ያዳብራሉ። መስክ ላይ ተገኝተን አስተማሪዎች ትምህርት ቤት ተገኝተው ይህንን ችግር እንደ ይዘት ይዘን አስተምረን የተሻለ ሀገር ለመፍጠር መጣጠር አለብን የሚል እምነት አለኝ። ተወያዮቹ እንዳሉት ተማሪዎች ከቤት ሳይወጡ በመቆየታቸው ከመምህራን የቅርብ ክትትልን በመራቃቸው የባህሪና የትምህርት አቀባበላቸው ላይ የሚያጋጥሙ ክፍተቶች ሊኖሩ ይችላሉ። ወደ ተስተካከለ ሁኔታ እንዲመለሱ በሚቻለው አቅም ማገዝና ማነቃቃትም ያስፈልጋል ብለዋል። የጥንቃቄ መልእክት ለልጆች በመንገድ ላይ የተጣሉ ማንኛውም እቃዎች ልጆች አንስተው ለመጫወት እንዳይሞክሩ የፖሊስ ኮሚሽን የጥንቃቄ መልእክቱን አስተላልፏል። አሁን ካለው ወቅታዊ የሀገራችን ሁኔታ አንጻር በከተማችን አዲስ አበባ በተለያዩ ቦታዎች ላይ ከሚፈነዱ ፈንጂዎች፣ ቦምቦች ባሻገር የተለያዩ አይነት የጦር መሳሪያዎችን በየተለያዩ ቦታዎች ላይ እየጣሉ ነው። ልጆች እንድትረዱ የሚፈለገው በየቱቦ ውስጥ፣ በየመንደራችሁ፣ በየአካባቢያችሁ፣ በምትጫወቱባቸው ሜዳዎች፣ በሁሉም ቦታዎች ላይ የሚፈነዱ ነገሮችን እየጣሉ ነው። እነዚህ የሚፈነዱ ነገሮች ደግሞ ከፍተኛ ጉዳት የሚያስከትሉ ናቸው። ይህንኑ መልእክት ለኢትዮጵያ ልጆች አድርሱልኝ ያሉት የአዲስ አበባ ፖሊስ ኮሚሽን ዋና ኢንስፔክተር ማርቆስ ታደሰ ናቸው። ዋና ኢንስፔክተሩ እንደነገሩ በአዲስ አበባ በየካ ክፍለ ከተማ ልጆች ወድቆ ያገኙትን ቁሳቁስ በመንካታቸው ጉዳት ደርሶባቸዋል። በመሆኑም የተለየ ነገር በአካባቢያቸው ተጥሎ ካዩ ለአዋቂዎች ወይም ለፖሊስ አባላት ቢያሳውቁ መልካም ነው ብለዋል። በየካ ክፍለ ከተማ ወረዳ 7 በተለምዶ 02 የሚባል አካባቢ ላይ አምስት ህፃናቶች ሲጫወቱ ቦምብ አገኙ። እነሱ መጫወቻ ነገር ነው የመሰላቸው ነገሩ ሄደው ያን ቦምብ በሚይዙት ሰዓት ላይ ፈነዳ። አንዱ የ13 ዓመት ህፃን ላይ ከባድ ጉዳት፣ እጁ ላይ ከባድ ጉዳት ነው የደረሰበት። ሌሎቹ ደግሞ መጠነኛ ጉዳት ደርሶባቸዋል።
ስለዚህ ልጆች በየአካባቢያችሁ ላይ እንደዚህ አይነት ጉዳት እንዳይደርስባችሁ ሁሉ ጊዜ ጥንቃቄ ማድረግ አለባችሁ። በተለይ የተለየ አዲስ ነገር ሲያጋጥማችሁ ፈጠን ብላችሁ ወደ ማሚና ባቢ መሄድ አለባችሁ፣ ወደ አባባና ወደ ማማ መሄድ አለባችሁ፣ ወደ ወላጆቻችሁ መሄድ አለባችሁ፣ ወደ አካባቢያችሁ ወደ ትልልቅ ሰዎች ሄዳችሁ ማሳየት አለባችሁ። ካለበለዚያ ግን አይ እኛ እንይዘዋለን ብላችሁ ተሯሩጣችሁ እንደመጫወቻ እንዳሻንጉሊት እንደሌላ ነገር መስሏችሁ የምትነኩ ከሆነ በእነዚህ ጻናት ላይ የደረሰው አይነት ጉዳት ነው የሚደርስባችሁና ጥንቃቄ አድርጉ። ልጆች በጉዳት አድራሽ መሳሪያዎች እንዳይጠቁ ህብረተሰቡን በቂ ግንዛቤ የማስጨበጥ ኃላፊነት እንዳለበትም ገልጸዋል። ልጆች የወላጆቻቸው ብቻ አይደሉም፣ ያካባቢያቸው ናቸው፣ የማህበረሰቡ ናቸው። ኢትዮጵያን ወዳለው የሚል ማንኛውም ሰው ልጆችን መውደድ መቻል አለበት። ምክንያቱም ነገ ቺን ሀገር የሚረከቡት እነሱ ናቸውና ለልጆች በሚገባቸው አግባብ በማስረዳት ሳይጨነቁ ሳይፈሩ ግን ደግሞ ጥንቃቄ እንዲያደርጉ ማድረግ የምንችልበት ሁኔታ መፍጠር አለብን። ይህ የፖሊስ ብቻም አይደለም የወላጅ ብቻም አይደለም የሁሉም ህብረተሰብ ኃላፊነት እንደውም ግዴታ መሆኑን በደንብ አስምሬ ለመግለጽ ወዳለሁ። በክረምት መርሃ ግብር የተተከሉ ችግኞች እንክብካቤ። በሀገር ደረጃ ክረምት በመጣ ቁጥር የችግኝ ተከላ ዘመቻ ይካሄዳል። ልጆችም እንደያቅማቸው አረንጓዴ አሻራቸውን በማኖር ተሳትፈዋል። በክረምት የተተከሉ ችግኞች በበጋው ምን አይነት እንክብካቤ እየተደረገላቸው ነው? ብለን የአካባቢ ጥበቃ ባለሙያ በተከላው የተሳተፉ ልጆችና ቤተሰቦችን አነጋግረናል። በየአካባቢያችን የተተከሉ ችግኞችን በበጋ ጊዜ ውሃ በማጠጣትና በመንከባከብ እንዲጸድቁ ማድረግ ግዴታችንን መወጣት አለብን ብለዋል። ችግኝን መትከል ብቻ ሳይሆን መንከባከብ እንዳለብን ነው። ስንንከባከባቸው ቶሎ የማደግና ደግሞ እኛም ደግሞ ስናያቸው ወይም ደግሞ ስንንከባከብም የመንፈስ እርካታ ስለምናገኝ የኢትዮጵያ ልጆች አረንጓዴ አካባቢን ወይም ደግሞ ቦታን ለመፍጠር የሚያስፈልገው የሁላችንም የጋራ የሆነ ትብብር ነው። ሁላችንም በቤታችን በሚኖረን ቦታ ላይ መትከል አረንጓዴነትን ልናመጣ እንችላለን። አረንጓዴና ውብ አካባቢ መፍጠር ለሰው ልጆች ህይወት ወሳኝ በመሆኑ ልጆች ችግኞችን የመትከልና የመንከባከብ ኃላፊነት እንዳለባቸው መክረዋል። ልጆች በቤታችሁ ሁለት ዛፍ በሰማችሁ በቤት ውስጥ ሆናችሁ እየተንከባከባችሁ ከትምህርት ቤት ስትመጡ ስትሄዱም ውሃ እያጠጣችሁ እየኮተኮታችሁ አብራችሁ ከችግኞቹ ጋር ብታርጉ የሚል መከራ አለኝ። ልጆች ችግኞችን ሲተክሉ አድገው በኋላ ላይ ለመናፈሻ ሊሆኑ ይችላሉ። ጥናት በሚያስፈልግ ሰዓት ጸጥ ያለ ቦታ፣ ነፋሻማ የሆነ ቦታ ያስፈልጋል እና በሚያጠኑበት ሰዓት፣ በሚዝናኑበት፣ በሚጫወቱበት ሰዓት አረንጓዴ ቦታን ማየት ለልጆች በጣም አስፈላጊ ነው ማለት ነው። በተከላው የተሳተፉ ልጆችም ችግኞቹ ምን እንደደረሱ በመጎብኘት ላይ እንዳሉ አግኝተናቸዋል። ዛፎችን በየአካባቢያችን መትከል ብቻ ሳይሆን ተንከባክበን ማሳደጉ የሚሰጠውን ፋይዳም ነግረውናል። ኦክሲጅንን ለማግኘት ያግዛል። ሌላው ደግሞ የአካባቢ ውበትን ለመጠበቅ ይጠቅማል ማለት ነው። የኢትዮጵያ ልጆች እናንተ በአካባቢያችሁ ያለውን ችግኞችን ተንከባከቡ። የዛሬው ዜና ልጆች አብቅቷል። ልዩ ተስጦ ያላችሁ ልጆች፣ ለዜና ለልጆች የሚሆን የፈጠራ ስራ ያላችሁ ታዳጊዎች የዘገባ ሽፋን ለማግኘት በሚከተሉት አድራሻችን አገኙን። እስከዚያው መልካም ጊዜን ተመኝተናል። ጤና ይስጥልን።